ይህ የአዲስ 1879 የታሪክ ማስታወሻ ነው። ማክሰኞ ሰኔ 11 ቀን 1983 ዓ.ም በኢትዮጵያ የወደፊት ዕጣ ላይ ለመምከር በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀ ውይይት በራይበርን ሃውስ ኦፊስ ቢልዲንግ ቁጥር 2172 ውስጥ እየተካሄደ ነበር። በዚህ ውይይት ላይ ሀርማን ኮሆን አሜሪካ አማጺ ያለችውን ኃይል እንዴት ወደ ከተማ አስገብታ ሥልጣን ላይ እንዳበቃች አንድ ሳይሰስቱ ምስጢሩን ቀደም ሲል ባቀረብናቸው ተከታታይ ታሪኮች ማቅረባችን ይታወሳል። እዚህ በኢትዮጵያ የወደፊት ዕጣ ላይ በተደረገው ውይይት ላይ የታደሙት አምስት ኢትዮጵያውያንና ኤርትራውያንም የተሰማቸውን ለመግለጽ በጉባኤው አዳራሽ ተገኝተዋል። የጉባኤው መሪ ሚስተር ደማሊ እንዲህ አሉ። እማኞች እባካችሁ በመዝገቡ ማስፈር እንዲቻል ራሳችሁን እንድታስተዋውቁ ይሁን ብለው እድሉን አመቻቹ። በመጀመሪያ ወደ መድረኩ የተጋበዙት ፕሮፌሰር መስፍን ወልደ ማርያም ናቸው። እርሳቸው ያደረጉትን ንግግር ቀደም ባለው ዝግጅታችን ላይ እንዲሁ አቅርበነዋል። ፕሮፌሰር መስፍንን ተከትለው ንግግር እንዲያደርጉ የተጋበዙት አቶ አሰፋ ብርሃ ናቸው። እሳቸውም የተሰማቸውን ስሜት ለአሜሪካ የምክር ቤት አባላት ገልጸዋል። ይህንንም ውብ ታሪክ ቀደም ባሉ መሰናዶቻችን አቅርበናቸዋል። በቀጣይነት ንግግር እንዲያደርጉ የተጋበዙት አቶ ዮናስ ደሬሳ ነበሩ። ሚስተር ደማሊ አቶ ዮናስ ደሬሳ እንዲናገሩ እድሉን ሰጧቸው። አቶ ዮናስ ደሬሳም ቀጠሉ። It is indeed a pleasure and an honor to be allowed to testify before you today. I especially want to thank Chairman Demali for his invitation to appear. Ethiopians have a deep regard for the United States, not just because of its role in relieving famine, but because it stands as the finest example of the ዛሬ ከናንተ ፊት በመቆም አስተያየት ለማቅረብ ፈቃድ ማግኘት ትልቅ ደስታና ክብር ነው። በተለይ ሊቀመንበሩ ሚስተር ደማሊ እዚህ እንድንቀርብ ስለጋበዙኝ እርሳቸውን ለማመስገን ወዳለሁ። ኢትዮጵያውያን ለአሜሪካ ትልቅ አመለካከት አላቸው። አክብሮታቸው ረሃብ በመጣ ጊዜ በነፍስ አድን ሥራው ባላት ሚና ሳይሆን ሊፈጥሩ ለሚፈልጉት ማኅበረሰብ ሁነኛ ምሳሌ ሆና ስለምትታያቸው ነው። በመንግሥቱ ኃይለ ማርያምና በተለያዩ የሽምቅ ተዋጊ ቡድኖች መካከል ለ17 ዓመት ሲደረግ የነበረውን የእርስ በርስ ጦርነት ለማስቆም ሲባል ባለፈው ወር ግንቦት 27 ለንደን ላይ የተደረገውን ውይይት በማዘጋጀት አሜሪካ ያደረገችውን ጥረት ኢትዮጵያውያን ከልብ የተቀበሉት ለዚህ ነው። እንዳለመታደል ሆኖ የለንደን ውይይት መንግሥቱን ከሥልጣን ለማስወገድ ለዓመታት በተደረገው ትግል ውስጥ አብይ ተሳትፎ የነበራቸውን አንዳንድ ወገኖች ያካተተ አልነበረም። ግብዣ ያልተደረገላቸው አብይ ድርጅቶች ደግሞ የኢትዮጵያ ሕዝቦች ዲሞክራሲያዊ ቅንጅት፣ የኢትዮጵያ ብሔራዊ ዲሞክራሲያዊ ድርጅት፣ የኢትዮጵያ ዲሞክራሲያዊ ኅብረት ወይም ኢዲዩ፣ ክተት ኢትዮጵያ፣ የኢትዮጵያ ዲሞክራሲያዊ ግንባርና ሌሎችም ይገኙበታል። እነዚህ ቡድኖች እውነተኛ የሆነ ሕገ መንግሥታዊ መንግሥት በማቋቋም ኢትዮጵያ አንድ ላይ እንድትተዳደር የሚሹ ብቻ ሳይሆኑ ከዩናይትድ ስቴትስ ጋር በመቀራረብ ለመሥራት የሚፈልጉም ናቸው። እነዚህ ዲሞክራሲያዊ ድርጅቶች ተፈጥሯዊ ወዳጆቻቸው ከሆኑት ምዕራባዊ አገሮች ድጋፍ አግኝተው የማያውቁና የጦር ኃይልም የሌላቸው ናቸው። ክቡር ሊቀመንበር፣ ይሁንና የመንግሥቱን አገዛዝ ለመገርሰስ ሽምቅ ተዋጊዎቹ ካበረከቱት አስተዋጽኦ እኩል ሰርተዋል ብዬ ለመከራከር እችላለሁ። በቢሮክራሲው በፓርቲው እንዲሁም በጦር ኃይል ውስጥ ሆነው አገዛዙ ያለው ድጋፍ እንዲመናመን በማድረግ ሳያሰልሱ ተግተዋል። ህቡ የሆነ የራዲዮ ጣቢያ በመጠቀም እንደ ዩናይትድ ስቴትስ መንግሥት በምርጫ የሚወጣበትንና ሁሉም ቡድን ድምፁን ለማሰማት ዕድል የሚያገኝበትን ፌዴራላዊ የሆነች ኢትዮጵያን መገንባት እንደሚቻል ሲያስተምር የነበረው የኢትዮጵያ ሕዝብ ዲሞክራሲያዊ ቅንጅት ነበር። የመንግሥቱ ኃይለማርያም ቡድኖች ከእርሱ እንዲነጠሉ ያደረገው መልእክት
ይህ ነበር። Ethiopians were alarmed and disappointed therefore when the Democrats were not invited to negotiate in London. They were even more alarmed when Assistant Secretary of State Cohen invited the EPDRF to enter the capital city Addis Ababa. Mr. Cohen's motion በለንደን ጉባኤ ዲሞክራቶች ሳይጋበዙ በቀሩ ጊዜ ኢትዮጵያውያን ደንግጠዋል ተበሳጭተዋል። ከሁሉም በላይ ረዳት ዋና ጻፊ ሃርማን ካን ኢሃዲክ ወደ መዲና ከተማ ወደ አዲስ አበባ እንዲገባ ሲጋበዙ ደንግጠዋል። ሚስተር ኮሆን እንዲያ እንዲያደርጉ ያነሳሳቸው ነገር እርግጠኛ ነኝ ታላቅ ሐሳብ ነው። ሥርዓት አልበኝነትን ለመከላከልና የወላለቀችው ሀገር እንደገና እንድትጠናከር ለማድረግ የሚያስችል ሥራን የሚጀምር የሽግግር መንግሥት ለማቋቋም መንገዱ ቀና እንዲሆን ነው። ነገር ግን ከኢሃዲግ አመራር ጋር የተጋፈጡት ኢትዮጵያውያን ይህን ርምጃ በአሜሪካ እንደተፈጸመ ክህደት ወሰዱት። Why did America's blessing of the EPRDF cause such a negative reaction? It was because rightly or wrongly they see the EPDRF not as liberators but as conquerors. Are they right to fear the EPDRF so much? After all, it claims to be in favor of a democratic form of government in which each of Ethiopia's many nationalities America ለኢህአዴግ የሰጠችው ቡራኬ አሉታዊ ምላሽ አመጣው ለምንድን ነው? ያ የሆነበት ምክንያት በማወቅ የሚሆን ባለማወቅ ኢህአዴግን እንደ ነጻ አውጪ ሳይሆን እንደ ወራሪ ስለተመለከቱት ነበር። ኢህአዴግን ይህን ያህል መፍራታቸው ተገቢ ነው? ከፋም ለማም ኢህአዴግ በርካታ ኢትዮጵያውያን በህሮች የሚወከሉበት ሰብአዊ መብቶች ዋስትና የሚያገኙበት ዲሞክራሲያዊ መንግስት ለመመስረት ፍላጎት እንዳለው እየተናገረ ነው። ታዲያ ህዝቡን ያሰጋው ምን ይሆን? ህዝቡን ስጋት ላይ የጣለው ድርጅቱ ከትግራይ ህዝብ ነጻው ጭግምባር ጋር በጥብቅ የተሳሰረ መሆኑ ነው። አዲሶቹ ባለ እድሎች ከመላው የዲሞክራሲ ስርዓት ደጋፊ ድርጅቶች የተውጣጡ ወኪሎችን የሚያካትት የሽግግር መንግስት የሚያቋቁሙና አሜሪካውያን ሳይታለም የተፈታ ነገር አድርገው የሚወስዷቸው ንጻነቶች ሁሉ ለመላው ኢትዮጵያውያን የሚያጎናጽፍ ህገ መንግስት ለመቅረጽ እንዲቻል በነጻ ምርጫ የሚቋቋም ህገ መንግስት አርቃቂ ለማደራጀት ጥሪ የሚያቀርብ ጊዜያዊ መንግስት የሚመሰርቱ ከሆነ ያን ጊዜ አሜሪካ ልትደግፋቸው ይገባል። ቁርጠኝነት የተላበሰ ተቃውሞን ለማጥፋት ቀጣይ ትግል የሚጠብቃቸው አዲሶቹ ባለ እድሎች አንድ ማነቆ ተጋርጦባቸዋል። ሁለቱም ወገኖች መሸናነፍ ሳይቻላቸው አብሮ መኖር ግን ይሳናቸዋል። ለራሷም አልሆነችምና ወደ ሶቪየት ፊታቸው ሊያዞሩ አይችሉም። ወደ ምዕራቡ ነው ፊታቸውን የሚያቀኑት። ስለዚህ ነው በመጪዎቹ ሳምንታትና ወራት የዩናይትድ ስቴትስ ሚና እጅግ አስፈላጊ የሚሆነው። እኛ ከአሜሪካ የምንፈልገው ስነ ምግባራዊ መሪነቷንና ያላትን ከፍተኛ ከበሬታ በመጠቀም አዲሱ የሽግግር መንግስት መንግስቱ ኃይለ ማርያምን ሲቃወሙ የነበሩትን ድርጅቶች በማቀፍ እውነተኛ ውክልና የሚታይበት መንግስት እንዲሆን ለማድረግ እንድትንቀሳቀስ ነው። ይህ ዓላማ ከተፈጸመ ኢትዮጵያውያን ከ17 ዓመታት አስከፊ ተቆቃ በኋላ ከቀጀታቸው ነቅተው አገራቸውን እንደገና ለመገንባት ይችላሉ። Thank you Mr. Chairman. Thank you very much Mr. Walding. አመሰግናለሁ ክቡር ሊቀመንበር ብለው አቶ ዮናስ ደሬሳ ንግግራቸውን ጨረሱ። እርሳቸው ንግግራቸውን እንደጨረሱ ሚስተር ደማሊ አመሰግናለሁ አቶ ዮናስ ብለው ምስጋናቸውን ሰጥተው ኮንሬል ጎሽ ወልዴ ተረኛ ተናጋሪ እንዲሆኑ ሚስተር ደማሊ እድሉን ሰጧቸው። እንዲህም አሏቸው፣ እባኮ ማይክሮፎኑን ወደ ርሱ ያስጠጉና ይቀጥሉ ብለው ኮንሬል ጎሽ ወልዴ እንዲናገሩ ሁኔታዎቹን አመቻቹላቸው። ኮንሬል ጎሽ ወልዴም መናገር ቀጠሉ። እንደው ምን አሉ ካላችሁ ሰኔ 11 ቀን 1983 ዓመተ ምህረት በአሜሪካን ምክር ቤት ፊት ለፊት ኢትዮጵያውያኖቹ የተሰማቸውን እየተናገሩ ይገኛሉ። አንዳንድ ተንታኞች የፖለቲከኞቹ ንግግር ስሜታቸውን ነው እንጂ የኢትዮጵያን ሕዝብ የሚወክል እንዳልነበረ አሁን ላይ ይናገራሉ። ለማንኛውም ታሪክ ነውና ታሪካዊ ንግግር እኛም እንዲና ቀርበዋለን። ውድ ቤተሰቦቻችን እናንተም የተሰማችሁን ስሜት አድርሱን። እናመሰግናለን። በቀጣይ ታሪክ እንደሆን እንዳማራብን ተመለሰን መጣለን።
እጅን አስተናል ባርኔጣችን አወልቀናል ደግመንም ብለናል እናመሰግናለን አዲስ 1877